የዛሬ እንግዳችን በቋንቋ ጥናት በተለይ በግዝ ቋንቋ በተጻፉ ጽሑፎች ላይ በሚያካሂዱት ምርምር አሉ ከሚባሉት ምሁራን ቀዳሚው እንዲያውም ካልሳሳን ብቸኛው ሊባሉ የሚችሉ ናቸው ፕሮፌሰር ጌታቸው ኃይሌ ይባላሉ። በዚህ ጥናት መስክ ያበረከቷቸው ጽሑፎች በርካታ ቢሆኑም በአማርኛ ታትመው እጃችን ከገቡት መካከል የአባ ባህሪ ድርሰቶች፣ ደቂቃ ስጢፋኖስ፣ ባህር ሐሳብ፣ ስለ ግዕዝ ስነ ጽሑፍ የተሰበሰቡ አንዳንድ ማስታወሻዎች፣ አንዳፍታ ላውጋችሁ ግለ ታሪክን ማንሳት ይቻላል። በእንግሊዝኛ ቋንቋ በሺዎች የሚቆጠሩ የግዕዝ ጽሑፍ ሥራዎችን ካታሎግ በማድረግ ከነማብራሪያቸው አዘጋጅተዋል። በዘራ ያዕቆብ፣ በስጢፋኖስ መነኮሳት፣ በተለያዩ መጽሐፍት ላይ በትኩረት ጥናት አካሂደዋል። አሁንም እያካሄዱ ነው። በዚህ በምርምር ሥራዎቻቸውም ከእንግሊዝ የኤድዋርድ ኡለንዶርፍ ሜዳሊያ፣ ከአሜሪካ የማካርተር ፌሎ ናቸው። ፕሮፌሰር ጌታቸው ኃይሌ በአዲስ አበባ ዩኒቨርሲቲ ከ1950ዎቹ እስከ 1960ዎቹ መጨረሻ በሴማዊ ቋንቋዎች ጥናት፣ በአማርኛና ግዕዝ ስነ ጽሑፍና ሰዋሰው በመምህርነት አገልግለዋል። በአብዮቱ መጀመሪያ ላይ በደረሰባቸው የመቁሰል አደጋ ከሀገር ከወጡ በኋላ ወደ ኢትዮጵያ አልተመለሱም። በእንግሊዝ ሀገር በሕክምና ከቆዩ በኋላ ኑሯቸውን በመሰረቱበት አሜሪካ የመምህርነትና የምርምር ስራቸውን ቀጥለዋል። በዚህም ከሚኒሶታ ቅዱስ ዮሐንስ ዩኒቨርሲቲ በመካከለኛው ዘመን ጥናት መስክ የፕሮፌሰርነት ማዕረግ አግኝተዋል። ፕሮፌሰር ጌታቸው በአሁኑ ወቅት በጡረታ ላይ ቢሆኑም የምርምር ስራቸውን አልተውም። ከዚህ በተጨማሪም በኢትዮጵያ የፖለቲካ ጉዳይ ላይ ሐሳባቸውን በተለያዩ መንገዶች የሚገልጹ ንቁ ተሳታፊ ናቸው። ከጥቂት ወራት በፊት ተሳክቶልን ኒውዮርክ በሚገኘው መኖሪያ ቤታቸው ተገናኝተን ያጫወቱንን ይዘንላችሁ ቀርበናል። የፕሮፌሰር ጌታቸው ቤተሰቦች ላደረጉልን አቀባበልና መስተንግዶ በዚህ አጋጣሚ ልባዊ ምስጋናችን ይድረሳቸው። አሻም የተከበራችሁ አድማጮቻችን፣ ይህ የጨዋታ እንግዳ ዝግጅት ነው። እንደ ሁልጊዜውም ከኛ ጋር የረፍት ጊዜያችሁን ስለምታሳልፉ እናመሰግናለን። ሸገር 102.1 የእናንተ ሬዲዮ። ጤና ይስጥልን አድማጮቻችን። የዛሬው የቅዳሜ ጨዋታ የእንግዳ ዝግጅታችን ከሸገር ሬዲዮ የቅዳሜ ጨዋታ ስቱዲዮ ውጪ ነው። በኒውዮርክ በፕሮፌሰር ጌታቸው ኃይሌ ቤት ውስጥ ነው። ፕሮፌሰር ጌታቸው ኃይሌ ቤቱ እንድመጣ ስለፈቀዱልኝ፣ እንዳነጋግሮ ስለፈቀዱልኝ በጣም አመሰግናለሁ። እንዴት ሰነበቱ? ጤና ይስጥልኝ ወይዘሮ መዓዛ። ምናልባት ልባቴው እንደሆነ ነው እንጂ ሁልጊዜም ከአንቺ ጋራ ነኝ። የምታስተላልፊውን ብዙውን አዳምጣለሁ ጊዜ ሲኖረኝ። ደግሞ ዛሬ በተለየ ከሩቅ ቦታ እኔ ድረስ መጥተሽ ልታነጋግሪኝ ስለፈቀድሽ በጣም አመሰግናለሁ። ፕሮፌሰር ጌታቸው በኦክቶበር ጥቅምት ወር 20ኛው የኢትዮጵያ ጥናትና ምርምር ጉባኤ በመቀሌ ዩኒቨርሲቲ ተካሂዷል። ሪጅናል ኤንድ ግሎባል ኢትዮጵያ ኢንተርኮኔክቲንግ ኤንድ አይደንቲቲስ ነበር ሐሳቡ፣ ርዕሰ ሐሳቡ። እርሶ ጽሑፍ ልከዋል። ለምንድን ነው ወረቀት ብቻ የላኩት? ለምን አልሄዱም? እንግዲህ ከኢትዮጵያ የወጣሁት በምዕራባውያኑ አቆጣጠር በ1975 ዓመተ ምህረት ነው። ከዚያን ጊዜ ጀምሮ ኢትዮጵያ መጥቼ አላቅም። እንዲህ ያለ ጉባኤ የተደረገው ኢትዮጵያ ውስጥ ዛሬ ብቻ አይደለም፣ ከአሁን በፊት ድሬዳዋ ላይም ተደርጓል። እዚያም ወረቀት ነው የላኩት። ደግሞም አውሮፓም ወርሶ ላይም እንደዚሁ ተደርጓል። እዚያም አልሄድኩም። ከጥቂት ዓመታት ጊዜ ጀምሮ እየደከመኝ ስለሄድኩ አቅምም ስለሚያንሰኝ የቻልኩ እንደሆነ ወረቀት ብቻ ነው የማቀርበው እንጂ ተሳትፌ አላቅም። ግን በጣም እጓጓለሁ። በተለየ በጽሁፍ የምንተዋወቃቸውን አንዱ ሌላው የሚጠቅሰውን የስራ ጓደኞች እንላቸዋለን፣ የመስክ ጓደኞች፣ ከነሱ ጋር ለመገናኘት አልቻልኩም። ያ በጣም የግድ የሚመጣ ነገር ስለሆነ ተቀብየዋለሁ። ስለዚህ ነው ያልመጣሁት። አሁን የለውጥ ጊዜም ስለሆነ በፊት አመች ከሆነ አሁን አመች ነው ጊዜው ወደ ኢትዮጵያ ለመሄድ ያስባሉ ወይ ብዬ እግረ መንገዴን ለመጠየቅ ነው። እውነት ነው፣ እመኛለሁ። ልጆችም በጣም ለምንድን ነው አብረን ማንሄደው እያሉ ይገፋፉኛል። ያው አሁን ያነጋገርሻትም ልጄ እዚያ ብዙ ስለምትመላለስ አብረን ለምን አንሄድም አንድ ጊዜ ይሉኛል። እንግዲህ አቅሜን መገመት አለብኝ የለመወሰን
ሐኪሙም መፍቀድ አለባቸው። ሐኪም መፍቀድ አለበት? አዎ። እንደውም አሁን በተለየ በህክምና ላይ ስለሆነ ያለሁት ያ ሁሉ መታየት አለበት። አበሱ ምክንያት ነው እንጂ ኢትዮጵያን ለማየት ደስ ይለኛል። በተለየ በአሁኑ ሰዓት ብዙ ለውጥ ስላለ ሰው ሁሉ ደስ ሲለው እዚህ ብቻ ደስ ከሚለኝ ከህዝቡ ጋር አብሬ ደስ ቢለኝ ደስ ይለኝ ነበር። እመኝልዎታለሁ እንግዲህ ጤናው ተስተካክሎ አዲስ አበባ አገኝዎታለሁ ብዬ ተስፋ አደርጋለሁ። ያንንም እመኝልዎታለሁ። እንግዲህ እግዚአብሔር ፈቃድ ከሆነ ኢትዮጵያን ለማየት ፈልጋለሁ። ወረቀቱ አሁን የላኩት ወረቀት በዲማ ጊዮርጊስ ገዳም ላይ ያተኮረ መሰለኝ ነው። ወረቀቱ ነው ስለምንድን ነው? ዲማ ጊዮርጊስ በጣም የታወቀ ገዳም ነው ከጥንት ከታሪክ እና አሁን ያለበት ሁኔታ እንዴት እንደሆነ ብዙም አላወቅኩም ነበር። እና የፕሮፌሰር ሽብሩ መጽሐፍ ሳነብ ለገዳሙ ህግ መተዳደሪያ አገኘው ፎቶግራፍ አንስቶ እና ይሄ በፍጹም የገዳም ኑሮ አይደለም እና በጣም ከሌሎች ገዳማት የተለየ ስለሆነ እንደ ኮሚኒቲ ሆኗል። እና ያንን አጥንቼ ማስረጃ እያቀረብኩ የጥንት ታሪክ ጋር ግንኙነቱን እያያዝኩ እሱን ያቀረብኩት እና በጣም የተለየ ገዳም ነው ከሌሎቹ ገዳማት በጣም የተለየ ስለሆነ ያመጣውቃ አለበት ብዬ ነው ያንን ያመጣው። ሰነዱን ራሱን አላወጣሁትም እሱ አውጥቶታል። ግን እኔ ወደ እንግሊዝኛ ተርጉሜ ማብራሪያ ጨምሬ በፉትኖት እንደዚህ አድርጌ ነው ያቀረብኩላቸው። እንደሚወዱትም እንግዲህ ተስፋ አለኝ። አዲስ ነው ለኢትዮጵያ ገዳማትም ሆነ የትም ገዳም ህዝባዊ መኖሪያም ገዳምም ሆኗል። እንደ ኮሚዩኒቲ ሆኗል የከተማው። ያገቡ ሁሉ አሉ፣ ትዳር ያላቸው ሁሉ አሉ፣ የዚያው የገዳሙ አካል ናቸው። እና ይሄ በፍጹም የተለየ ሆኖ ስላገኘሁት ብዙዎች ስለ ገዳማት ብዙ ስለማነብ እና ከዚያ ጋር ስላልተዛመደ የመታወቅ አለበት ብዬ ነው ያንን ያቀረብኩት በጥናት። እንደው ከዚሁ ከኢትዮጵያ ጥናትና ምርምር ጉባኤ ሳንወጣ የተጀመረው በውጭ ሀገር ሰዎች ነው። ያው ስምን ብንጠቅስ በኤንሪኮ ቸሩሊ ጣሊያን ይባላል አይደለ? አሁንም በአብዛኛው የሚሳተፉት የውጭ ሀገር ሰዎች ናቸው። ይሄ ጠቀመን ወይስ ጉዳን? አንድ ጥያቄ። አንዳንድ ሰዎች በቁሙ ከተዘረፈው ታሪክና ቅርስ ይበልጥ የአእምሮ ቅርስ ዘረፋ ተካሂዶብናል ይላሉ። ምን ማለታቸው ነው? በኢትዮጵያውያን የተሰሩ ቁም ነገሮችን ለፈረንጅ ሰጡብን የሚል ቀናኢነት ያሳያሉ። የእርሱ ሀሳብ በዚህ ላይ ምንድን ነው? ኢትዮጵያውያን ከጥናት ውስጥ አልተሳተፉም ማለት የጥናቱን አይነት አለመረዳት ወይንም ልዩ ትርጉም በመስጠት ሊሆን ይችላል። የኢትዮጵያ ሊቃውንት ገዳማቱ በሞላ እንደ ዩኒቨርሲቲ የሚቆጠሩ የትምህርት ቦታዎች ናቸው። ስለዚህ በዚያ በነበሩበት ጊዜ ብዙ ጥናት ያካሄዱ ነበረ። ይጽፋሉ፣ ይተረጉማሉ፣ ትርጓሜ ያመጣሉ። እና ስለዚህ ያ ከፍ ያለ ትምህርት ቤት ልንላቸው እንችላለን ገዳማቱ። እና ከዚያ የተትረፈረፈውን ነው የውጭ አገሮቹ ሊቃውንት ተቀብለው ጥናቱን የቀጠሉበት። እነሱ ቀጠሉበት እንጂ ጥናቱን አልወሰዱትም። የእኛ የተጀመረው በእኛ ሊቃውንት እንግዲህ የምዕራባውያኑ የጥናት አካሄድ የተለየ ነው ከኛ። እኛዎቹ ገዳማቱ ይካፈሉታል መጽሐፍቱ። አንድ ሰው ድርሰት ይደርሳል፣ ሌላው ገዳም ይቀዳዋል። እንደዚህ እያደረገ ነው የሚከፋፈሉት የነበረው። አውሮፓውያን ግን ያንን ጥናት ያጠኑና ያሳትሙታል። ይሄ ደግሞ ለኢትዮጵያን ታሪክ ለመጻፍ ነው። እነዚህ ስማቸው የተጠሩት ሁሉ የኢትዮጵያን ታሪክ ነው ያስታወቁትና ይሄ እኔ እንደ ስህተት አርጌ ወይንም እንደ ዝርፊያ አርጌ አላየውም። አንዳንድ ጊዜ አሁን በናፔር የመጣ ጊዜ ብዙ ተመቅደላ ብዙ መጽሐፍት ሄደዋል። ከዚያ በፊትም ደግሞ ፈረንሳዮች እየመጡ ብዙ መጽሐፍት ይዘው ሄደዋል። ከዚያ በፊትም ደግሞ እነ ጄምስ ብሩስ መጥተው ብዙ መጽሐፍት ይዘው ሄደዋል። እና እነሱ እዚያ የሚወስዱት ከኢትዮጵያ ብቻ ሳይሆን ከየትኛውም ሀገር እውቀት ያለበትን ቦታ እየሄዱ ያጠናሉ። የዓለምን ጂኦግራፊ ልናጠናው የቻልነው እነሱ ስላጠኑት ነው። ስለ አየሩም ቢሆን የምናውቀው እነሱ ስላጠኑት ነው። እና ያንን እኛማ ወደ እነሱ ሀገር እየሄድን ተማሪዎቻችን ወደዚያ እንዲሄዱ የምናደርጋቸው የእነሱን አዲሱን የትምህርት ስርዓት ዘዴያቸውን ስለሚያውቁበት የእነሱን ዘዴ ለመጠቀም ነው። አሁን ከዚያ በኋላ አዲስ አበባ ላይ የኢትዮጵያ ጥናት እየተካሄደ ነው።
አዲስ አበባ ዩኒቨርሲቲ ውስጥ ያሉ መምህራን እያጠኑ ነው። ልክ እንደ ምዕራባውያኑ እያጠኑ ነው። ዘዴውን ነው እነሱ ያወቁበትና የእነሱን ዘዴ ነው የተማርነው። ደግሞ እነሱ ባያሳትሙት የኢትዮጵያን ታሪክ ባያስተዋውቁ ኖሮ በዓለም ላይ ኢትዮጵያ የምትባል ሀገር እዚያው አለች እንጂ ሌላ ማንም አያውቅም ነበረ። የሶሪያን መጽሐፍ ብታይ ስንቱን አሳትመውታል። የግብጾቹን መጽሐፍት ብታይ ስንቱን አሳትመውታል። የግሪኮቹን፣ የራሻዎቹን ሁሉ አሳትመውታል። እና የእኛ መጽሐፍት ከሌሎቹ መጽሐፍት ጋር ታትመው ተደርድረው እኩል ነው ያለ ነው እዚያ። ይህ ራሱ ለእኔ በጣም ነው የሚያኮራኝ። ከሌላው የአፍሪካ ሀገር ውስጥ ምንም አታይም፣ የእኛ ብቻ ነው። እና ጓደኞቻችን የጥንቱ ሱሪያ፣ የጥንቷ ግብጽ፣ የጥንቷ ራሻ፣ የጥንቷ ግሪክ፣ እነዚህ ናቸው የኛ ጓደኞች። እና ከእነሱ ጋር ነው አሁን የተሰለፍነው እንጂ ይህም የሆነበት ምክንያት መጽሐፍቶቻችንን እዚያ ስላገኟቸው ነው። እንደ ቁጭ ብለው እኮ ዲልማን የጻፈልን መዝገበ ቃላት ማንም አይጽፈውም ነበረ። ያሉትን መጽሐፍት ሰብስቦ እያንዳንዷን ፊደል እየለቀመ አንዱ ቋንቋ አንዱ ቃል ስንት ትርጉም እንዳለው ለማሳየት የተለያየ ጥቅስ እየጠቀሰ ያንን ያሳየናል። ካነበባቸው መጽሐፍት ውስጥ ደግሞ ያላነበባቸው መጽሐፍት ደግሞ የሉ። እና እንደዚህ ሆኖ የተደረገው የኪዳነ ወልድ ክፍሌ መዝገበ ቃላት የምንለው የዲልማን ነው እኮ። እሳቸው በአማርኛ መተርጎማቸው ጥሩ ነው፣ ደግሞ አዳብረውታል በራሳቸው። ነገር ግን መነሻው የዲልማን ነው። ራሱን መቅድሙን ማንበብ ይቻላል። እና ትልቅ አድናቆት አላቸው እሳቸው። እኔም ትልቅ አድናቆት አለኝ። እና የምዕራባውያን የእኛን ጥናት መካፈላቸው እድለኛንን ነው የምለው፣ እንዲያውም ከክፋት ይልቅ እኛ ለዓለም ያበረከት ነው የሚሉት እርስዎ። እኛ የእኛን ጥናት አስተዋወቁልን፣ ኢትዮጵያውያን ይህን ያህል አስተዋጽኦ አላቸው ብለው ለዓለም የነገሩልን እነሱ ናቸው። ደግሞ መጽሐፍቱ መታተማቸው ለሁላችንም፣ ለመምህራንም፣ ለአስተማሪዎችም ቅርብ ሆነ ማለት ነው መታተው። ለዚህ ነው እንግዲህ እነሱ እንመለስበታለን። ይህንን የዚህ ጥናቱንም እርስዎ የሚያተኩሩበትንም ስራ አድማጮች ፕሮፌሰር ጌታቸው ኃይሌ ማን ናቸው ብሎ መጠየቃቸው ስለማይቀር እስቲ ወደ ምንጃር ወደ ሸንኮራ እንሂድ። ወደ ተወለዱበት አካባቢ ወደ ልጅነቱ በትዝታ ስማማውታል እንሳፈር። አውቶቡስ እንሳፈር እና እንሂድ። የተወለዱት ምንጃር ሸንኮራ ነው። የአምስት ኮርቻ አገር ነው ይላሉ እርሶም። ሸንኮራ ማለት ሸንኮራ እና እንግዲህ እንደሆነ ብዬ ነው የምትረጉ። ሸን ማለት አምስት ነው። ኮራ ማለት እንግዲህ እንደ ኮርቻ ማለት ነው። እና እዚያ አንድ ተራ ቤተሰብ ውስጥ ነው የተወለድኩት። እንደ አጋጣሚ ሰፈራችን ቤተሰቦቹ፣ ዘመዶች፣ አጎቶች፣ አክስቶች አንድ ሰፈር ነው። አያታችንን ከበን ያለ ነው። አያታችን ከየት እንደመጡ መንዝ የመጡት እና እዚያ ሸንኮራ መጥተው መሬት ገዝተው ርስት ገዝተው ያው የሀገራችን ኢኮኖሚ ዞሮ ዞሮ ርስት ነው። ርስት ገዝተው ለልጆቻቸው ሁሉ አዳርሰው ልጆቻቸው እሳቸውን ከበው ቤት ሰርተዋል። እና እኛ ልጆቹ ስንጫወት ውለን ከየቤቱ የምንመጣው ልጆች ስንጫወት ውለን ሁላችንም ዘመዳሞች ነን። እዚያ ያለ ዘመድ ያልሆነ የለም። በጋብቻም ቢሆን የተጋቡት ዘመድ ባይሆኑም ልጆቻቸው ዘመዶች ናቸው። እና ዘመዶች እና እዚያው ስነሱ ጨዋቱ ላይ ማታ ነው በየቤታችን የምንመለሰው። እና በእንደዚህ ያለ ህይወት ነበር የኖር ነው። ሸንኮራ ምንጃር ከሰምና ቡልጋ በተፈጥሮ ሀብት ምርት የታወቀ ነው። ዛሬም በእርሶ የልጅነት ዘመን የነበረውን የኑሮ ሁኔታ፣ ባህል፣ ማህበራዊ ግንኙነት ቢነግሩን ደስ ይለኛል። እንዴነሽ ምንጃሪ የጤፍ ሀገር ነው የሚባል እንዴነሽ ምንጃሪ የጤፍ ሀገር እንውረድ ሸንኮራ ስንዴ ልንበላ ይባላል። ነገር ግን እኔ በልጅነት ነው የወጣሁት ከዛ ያው ጣሊያኖች መጡ፣ አገሩ ሸፈተ፣ ቤቶች የከተማውን ሽፍቶች ስለሚደግፍ ህዝቡ ከዳር እስከ ዳር አቃጠሉ፣ ቤቶች ሁሉ ተቃጠሉ። እና በዚህ ምክንያት ሁላችንም ተበተን፣ እዚያ የነበረ ሰው ሁሉ ተበተነ። እኛም ደግሞ አባቴ ታመመ። እዚያ ወደ እንጦጦ ኪዳነ ምህረት ጠበል አለ እና እዚያ ለጠበሉ ይረዳው ይሆናል ተብሎ እግረ መንገዳችንም ወደዚያ ሄድን፣ ሰፈር። እዚያ ነው እንግዲህ ጥቂት ጊዜም ፊደልም ለመቁጠር የቻልኩት እና ስለ ኢትዮጵያ ስለ ሸንኮራ ታደግኩ። በኋላ እንዲያው አገሬ ስለሆነና ስለማውቀው ስለሚናፍቀኝ አልፎ አልፎ ሄዳለሁ እንጂ
ከዚያ ብዙም ማቀው ነገር የለኝም። ቤተሰቡ እንደገና እዛ አልተሰባሰበም? አልተሰባሰበም። አልተሰባሰበም። ኪዳነ ምህረት እንጦጦ ኪዳነ ምህረት ነበር ያለ ነው። እዚያ ላይ ችግር መጣ። ምን በላውም ቤተሰቡን የሚጠብቅ ችግር መጣ። እናቴ ይዛ ልጆቹን ይዛ ተመልሳ ሄደች ሸንኮራ። እዚያን ጊዜ እንግዲህ ጣሊያኖቹ አንድ ሰፈር ሰፍረዋል እና ካምፕ ሆኗል። እና እዚያ ቤት ተከራየችና ጠጅ መነገድ ጀመረች። ከዚያ በኋላ እንግዲህ እኛ ልጆችን እንጫወታለን፣ ጣሊያኖቹ ይመጣሉ፣ ጦርነት ይሄዳሉ፣ ሽፍታዎችም አካባቢው ሸፍቷል፣ ይወጣሉ ሊዋጉ። በኋላ ሲመጡ ቁጥራቸው እየተቀነሰ ነበር የሚመለሱት። እና በጣም ብዙ ስለሚያስቸግሯቸው ሽፍቶቹ ከነሱ ጋር ይዋጉ ነበር። እኛ ልጆችን እንጫወታለን። አንዳንድ ጊዜ ሲቀናቸው የሰው ጭንቅላት ይዘው ይመጣሉ። ጣሊያኖቹ ይመጡና ነው ተመልከቱ፣ ይህ አስቸጋሪ ሰውዬ ነበረ ገደል ነው ብለው እዚያ ሜዳው ላይ ያሳዩናል። እኛ ልጆች ነን፣ የምናውቀው ነገር የለም። እዚያ ጉድ ለማየት ሄደን እንደገና ቤታችን እንሄዳለን። በዚያ ጊዜ የማስታውሰው ምናልባት ያስቅሽ ይሆናል፣ ይሄ ሞያሌ ፈጀን እና ትንሿን እህቴን በጠዋት ተነስቼ እግሯን አይቼ ጠርቄ፣ ማታ ደግሞ ከመተኛቷ በፊት እግሯን አይቼ ጠርቄ የኔንም እንደዚያው አድርጌ ከዚያ ወጣ። ግን ብዙ ሰዎች ሸፋፋ ሆኖ አሳለፈው። ብዙዎች ራሴ ያጎቴ ልጆች ሁሉ እግራቸው ሁሉ ተበላሽቷል። እኛ ግን አመለጥ። ግን የዚያን ጊዜ የነበረው ትልቅ ጦርነት ተሞጃሌ ጋር ነበር። ተሞጃሌ ጋር ከጣሊያን ጋር ሳይሆን ለልጆቹ ከሞያሌ ነው፣ ትላልቆቹ ከጣሊያኑ ጋር። በጣም ይገርማል። ፊደል የቆጠሩት እንጦጦ ኪዳነ ምህረት ነው። አዎ፣ ጣሊያኖች ከመምጣታቸው በፊት እዚያው ሸንኮራ ገና እንዲያው አንድ ሁለት ቀን ሄጄ የሄድኩ ይመስለኛል። ትምህርት ቤት እዚያው ቄስ ትምህርት ቤት እዚያው ቤተ ክርስቲያኑ የአያታችን ነው የተከሉት። ራሳቸው ከአፄ ምኒልክ ተቀብለው ያቋቋሙት ቤተ ክርስቲያን ነው። አማኑኤል ይባላል። እንጆራራ አማኑኤል እዚያ ነው እንግዲህ ተማሪዎችም ያሉት እና አንድ ሁለት ጊዜ ሄድኩ ይመስለኛል ትዝ እንደሚለኝ። ግን ትምህርት የጀመርኩት በትክክል እንጦጦ ኪዳነ ምህረት ነው። ከአባቴ ጋራ መቃብር ቤት እንኖር ነበር ይላሉ። እሱ እንግዲህ ምን ሆነ እንግዲህ እኔ መጀመሪያ እዚያ ሸንኮራ በነበርኩ ጊዜ ከእናቴ ጋራ ትምህርት ቀረበት ይሄ ልጅ ብለው ወደ አጎቴ ዘንድ ሰደዱኝ። አዲስ አበባ የለም፣ እዚያው ሸንኮራ ቱሉ ፈራ የምትባል ቦታ አለች። እዚያ አጎቴ ካህን ናቸው፣ ያገለግላሉ። ቤተ ክርስቲያን አለች ቱሉ ፈራ ማርያም የምትባል፣ ተራራዋ ላይ ነው ያለችው። እዚያ ያገለግላሉ እና አዋቂ ናቸው፣ ቅኔ አዋቂ ናቸው ሰውየው አጎቴ። እና አባቴ አቅርቦ ይመስለኛል ሀሳቡን እዚያ ሄዶ መማር አለበት፣ እዚያው ዝም ብሎ ሸንኮራ ካምፕ ውስጥ ከሚኖር ብሎ ሀሳብ አቀረበ። እሳቸው ዘንድ ሄጄ እንዳሰብኩት አልሆነም። ግን ትልቅ እድል የሰጠኝ ምንድን ነው፣ ኦሮምኛ ለመማር ከእረኞቹ ጋር ስለምውል እሱ ኦሮምኛ ለመማር ችያለሁ። ግን አንድ ጥፋት አጠፋሁና ይቀጡኛል ብዬ ሸሸሁ ከዚያው ከረኝነቱ ቦታ እና ወደ አያቴ ጋር ሄድኩ። እዚያው ሸንኮራ እንግዲህ ከዚያ ወደ አዲስ አበባ አባቱ ጋር ይሄድ ብለው አዲስ አበባ ወሰዱኝ። ያን ጊዜ አዲስ አበባ አባባ ከእንጦጦ ወርዶ ቅድስት ሥላሴ ግቢ ውስጥ አንድ መቃብር ቤት አለ፣ እዚያ ነበረ። ሕፃናት ያስተምራል እና እነሱም ይረዱታል፣ እሱም ይረዳቸዋል በትምህርቱ ማለቴ ነው። እና እዚያ ተደባለኩ፣ እዚያ አገኘሁት። እዚያ ነው እንግዲህ የእሱ አልጋ አለች፣ የእኔ ግን እዚህ መደብ አለችልኝ። አንድ ትንሽ ቤት ነች፣ ለአንድ መቃብር ለአንድ ሰው የተሰራች መቃብር ቤት ነች። እና እኔ እዚያ ሆንኩ። በቃ ሌሊት ውዳሴ ማርያም የሌሊቱን ትምህርት ጥናት ሁሉ እዚያ አጠናለሁ፣ ቀን ከልጆቹ ጋር ትምህርቴን እማራለሁ። ለዚህ ነው አባቴ ዘንድ መቃብር ቤት ያገኘሁት ያልኩ። ይሄ ከጣሊያን በኋላ ነው። ከጣሊያን በኋላ የሚያስታውሱት ያው የችግር ጊዜ ይመስለኛል
የሰማው ጫታ ነው ሰውየው ንጉሱ ከመጣ በኋላ እኔ ቀጠለበላው ይያለ ሲፎክር ያቁታል ይሄንን እኔ ቀጠለበላው ይያለ ሲል አንዱ ገበሬ የኔን ፍየል ማን ይበላ ታዲያ አለ እርግጥ አው ልክ ነው ልክ ነው አው እነዚህ ሽፍቶቹ ማለት አው ሽፍቶቹ እንደሱ ነበር እንደሚያምን ቀጠል አይደለም ይበሉት እነሱነት ናቸው ማይ ሽፍቶቹ የታወቁ ራስ አበበን ተከትለው ሌሎችንም አርበኞች ተከትለው ብዙ አስቸግረው ጣሊያን እኮ አልገዛም አምስት አመት እንደተሰቃየ ነበር የኖረው እና ግን እነሱን ተከትለው ደግሞ ሽፍቶች ነበር ህዝቡንም ያስቸግሩ ፕሮፌሰር ጌታቸው እዛው መቃብር ቤት ካባቶ ጋር ይማሩና እንደገና ወደ ካህን ሰፈር ሄዳሉ። ካህን ሰፈር ቤት ይከራያሉ አባቶና ያው አስተማሪነቱን ይቀጥላሉ። የለም ያን ጊዜ እንግዲህ መጀመሪያ ሆነው ምንድነው እግሩ ተንጠለጠለ እንደዚህ እና ባንድ ከዘራ ወይንም ባንድ ዱላ እየዘለለ ነበር የሚሄደው። በኋላ እዚህ 6 ኪሎ ያለው የቀዳማዊ ኃይለ ሥላሴ ሆስፒታል እዚያው ሄድንና አዩት ሐኪሞቹ እና ዝም ብሎ የጥሩ አኪሞች አልነበሩም ያን ጊዜ ዝም ብሎ በግድ ጎተቱት እግሩን እንደዚህ ወደ ኋላ ጎተቱና እግሩን በዚያ ላይ እንዲቆጥ ብሎ እንዲቆም ብለው በጀሶ አሰሩት እንደዚህ እስቲ ባይሆን ለምን ቴራፒ እንደዚህ ነው እንጂ የሚደረገው ቀጥ አድርገው እንደዚህ አሰሩት ከዚያ በኋላ ከሶስት ወር በኋላ ነው ፈቱት ሲፈቱት የበቃ ቁስል በቁስል ሆነ እንደገና ደግሞ ግትር ብሎ ቀረ በፊት ተንጠልጥሎ የቀረው አሁን ግትር ብሎ ቀረ እና በዚህ ምክንያት ሆኖም ቁስሉ ሲድንለት እንግዲህ ወደ አሁን ወደ ተባለው ሰፈር ሄድንና ቤት ተከራየ እዚያ ነው እንግዲህ እስቲነሳ ድረስ በእግሩ ቆሞ እስቲሄድ ድረስ እዚያ ነው የቆየ ነው እና እዚያ ከሱ ጋራ እንግዲህ ትምህርቴን ቀጠልኩ በፊት መቃብር ቤት የነበርን ጊዜ መቼም እኔ ያማርኛ የተማርኩት ከጋዜጦች ላይ ነው። አባቴ ቤቱን በሞላ የቄሳር መንግስት መልእክተኛ የሚባል ጋዜጣ ነበረ። በሱ ግጥም አርጎ ግርግዳውን ሸፍኖታል። እያንዳንዷን እየሄድኩ ሳነብ አማርኛ የተማርኩት ከዚያ ላይ ነው። ግዕዝ ከአባቴ ብማርም አማርኛ የተማርኩት ከግርግዳው ላይ ነው። እና ደግሞ ሌላም ማስታውሰው በዚያን ጊዜ አንድ የስዕል ያለበት አራዊት ያሉበት ቤት እንደመጣ አላቅም ትልቅ ደብተር ብዙ አንበሳው ዝሆኑ ሚዳቋው እንደ በጫካ የሚያሉ አውሬዎች እነሱ ሁሉ አሉበት። ግን ፊደሎቹ የፈረንጅ ፊደል ናቸው። ፈረንሳይ ይሁን እንግሊዝኛ ይሁን ጣሊያንኛ ይሁን እኔ አላውቅም ብቻ እዚያ ፊደሎቹ ይታያሉ። እና እነሱን ግን እያገላበጥኩ በቃ በጣም እመሰጥ ነበር። እና እሱ ነው እዚያ ትንሽ ችግር የሚሰማው ምንድን ነው አልቃሾች ይመጣሉ በየጊዜው እዚያ የሚቀብሩ እና ሬሳ ይዘው ሲመጡ ለልጅ በጣም አምሮ አዎ በጣም ከባድ ነው። በጣም ደግሞ አንድ ጊዜ ብቻ አይደለም የመቃብር ቦታ ስለሆነ በየጊዜው ይመጣሉ። እና እሱ በጣም አእምሮ ላይ ቅሬታ አስቀርቶብኝ ነው። ከባድ ነው በጣም ለልጅ እንኳን ለልጅ ለአዋቂም ቢሆን አንዴ እኮ ቢሆን ደግ ነው በየጊዜው ነው ከባድ ነው። ለማንኛውም የቅድስት ሥላሴ መንፈሳዊ ትምህርት ቤት ይገባሉ። እርሶ የተመኙት እነኚህ የመንግስት ትምህርት ቤት የሚባሉት እነ ዳግማዊ ምኒልክ እነ ተፈሪ መኮንን ነበሩ በዛን ጊዜ። ግን የሚገቡት ደግሞ መንፈሳዊ ትምህርት ቤት ነው። የአባቱ ግፊት ነው አይደለም? አካባቢው የቅርቡ ትምህርት ቤት ያ ነው። እኛም እናቀው
ትምርት ቤቶች አሉ ነው ዳግማዊ ምኒልክና የቅድስት ስላሴ ተማሪ ቤት የተፈሪ መኮንን ትምርት ቤት ለልጆች የተከፈተ ትምርት ቤት በየመንደሩ እንጂ አንዱ ከሌላው የሚለይ መሆኑ በፍጹም አናቅም ነበር እዛ የገባ ነው አጠገባችን ያለው ተማሪ ቤት እሱ ነው ተፈሪ መኮንን አካባቢ ኖረን ቢሆን ኖሮ ተፈሪ መኮንን ገባለብ እንጂ ይሄ መንፈሳዊ ትምህርት ቤት ነውና መንፈሳዊ ትምህርት ልማር ወይንም ደግሞ መንፈሳዊ ትምህርት ተማር ተብዬ አይደለም እዚያ የገባሁት እዚያ ያለን ተማሪዎች በሞላ እዚያ ያሉት ልጆች በሞላ እንደዚህ ሆነ የገቡት እንጂ መንፈሳዊ ትምህርት ለመማር የገቡ መነኮሳት ናቸው መነኮሳት አሉ ትላ እድሜያቸውን ገፋ ያደረገ ለነሱ ልዩ ክፍል አላቸው ይሰጣቸው ነበር እኛ ግን በቃ ትምርት ቤት ፈለጋ ሌላውም ጋር ቢከድ እንደሱ አይነት ትምርት የሚሰጥ ነው የመሰለ እስክንነቃ ድረስ ሌላም ሆነም እስክናውቅ ድረስ እንደሱ ሆነን ያደግ ነው እና ሐሳቡም መንፈሳዊ ትምርት ቤት ሲያቋቁሙ በዚያ ማሰብ አልነበረባቸው ግን ያው ትምርቱም የቀኔ ግዕዝ እና ከዘመናዊ ትምርት እንግሊዘኛና ሂሳብ ነው ሁሉም ነገሩ ሁሉንም ይሰጣሉ ሁሉንም ይሰጣሉ ግን እንደ ሃይ ስኩል እንደ ሌሎች ትምህርት ቤቶች ከፍተኛ ደረጃ ድረስ አልሄደም እስከ 8ኛ ክፍል ድረስ ብቻ ነው እስከ ተኛ ይሁን እንደዚህ ነው እንደማስተውል ወይ ምናልባት እስከ 10ኛ ክፍል ምናልባት አዎ ከዛ የሁለተኛ ደረጃ ጨርሰው ነው ወደ ካይሮ ሄዱት ነው ወይስ በመሐከል ሌላ ትምህርት ቤት ይገባሉ የለም ወደ ካይሮ ሄድኩት በዚያው ነው በዚያው ነው አዎ እዚያ ሄድ የነጻ ትምህርት እድል አግኝተው የተሰጠን አዎ ግማሾቻችን ወደ ግሪክ አገር ሄድን ግማሾቻችን ወደ ግብጽ ሄድን እዚያ እንግዲህ ግብጽ ስንሄድ ደግሞ የአረብኛ ትምህርት ሆነ እንደገና አረብኛ ቋንቋ ይጨምራሉ ከአገር ውስጥ ከግዕዝ ከአማርኛው ከኦሮምኛው ሌላ አረብኛ ይጨመርልዎታል ጥሩ ነው እኮ እሱ እንግዲህ ማይቀር ነው ነገር ግን መንፈሳዊ ትምህርት ስለሆነ የምንማረው አሁን ደግሞ ለሐዲስ ኪዳኑ ግሪክኛ መማር አለብን ለብሉይ ኪዳኑ ዕብራይስጥ መማር አለብን ምክንያቱም ብሉይ ኪዳን የተጻፈው በዕብራይስጥ ነው ሐዲሱ በግሪክ ነው እሱ ደግሞ አለብን መምህራኑ ወይንም ኮሚዩኒቲው ኮፕቲክ ይባላሉ እነሱ ደግሞ የፈርዖን ልጆች ናቸው የፈርዖናውያን ማለት ነው የፈርዖን ግብጽ የሄሮግሊፊክ እነሱ ተወላጆች ናቸው ስለዚህ ከዚያ የመጣ ከግዕዝ አማርኛ እንደመጣው ከሄሮግሊፊክ ኮፕቲክ መጥቷል እሱ ደግሞ ቋንቋቸው ስለሆነ እንደኛ ዘንድ ግዕዝና አማርኛ እንደምንጠቀም እነሱ ደግሞ አረብኛና ኮፕቲክ ይጠቀማሉ ስለዚህ ከነሱ ጋር አብሮ ለመሄድ ኮፕቲክም ደግሞ መማር ነበረብን እኔ እኮ የቤተ ክርስቲያኑ ስም ይመስለኝ ነበር ኮፕቲክ ሃይማኖት ሲባል የቅብጥ ያው የቅብጥ ማለት ኮሚኒቲው ራሱ ኮፕት ናቸው ግብጾች ናቸው የጥንት ግብጾች ናቸው አሁን ያሉት አረቦች ናቸው የሚሉት አረቦች ነን የሚሉት እና እርግጥ ብዙዎቹም ኮፕቶቹም ወደ እስልምና ስለገቡ አገሩን የአረብ ሀገር አደረጉት እንጂ ከውጭ የመጡ አረቦች ናቸው እነዚህ ቅሪቶች ናቸው ከጥንቱ የቀሩ ናቸው አሁን ቁጥራቸው በጣም ጥቂት ነው አይደለ ክርስቲያኖቹ ያንንም እንደዛው ነበር እርሱም የነበሩ ጥቂቶች ነበሩ ጥቂቶች የነበሩ ግን ተጽዕኖው ቀላል አይደለም እንኳን ያን ጊዜ ዛሬም እኮ ቤተክርስቲያን ሲያቃጥሉባቸው ሲያርዷቸውን ሰማለን እኮ ጥቂቶች ሆነው የግብጽ ህዝብ አሁን ወደ 90 ሚሊዮን ደርሷል ከዚያ ውስጥ ምናልባት ከ5 ወይንም እስከ 10 አይበልጡም እና እነዚያን መታገስ አቃታቸው ቢተዋቸው ግን በጣም በታሪካቸው ስታዩ እንዴት አድርገው እንደተጨነቁ የሚገርም ነው እና ያ ቀጥሏል እስከ ዛሬ ድረስ ያሳዝናል አዎ በጣም እንግዲህ ገዳማት አሉ እዛ ክንድሪያም እንደዚሁ ገዳማት አሉ ካይሮም አሉ እነዛም ሁሉ ይጎበኛሉ ሰው አዎ ገዳማት አሉ በተለየ ዋዲ ነትሩን የሚባል አለ በግብጽና በእስክንድሪያ መሃል የጥንት ገዳማት አሉ ከላይ ምንኩስና የተጀመረበት እነሱን ለማየት ይያለው እዚያም ቆይቻለሁ
دمو أبر إيجيبت أسوان أتغب كسكوام متبال قدام عليك سوى إتوبيا ويان قدام نبريشنا ميبالو مكنياتهم كبغرسي مطو قبس أستيقوي مجمرا ومعرافة جو زيانة بر نازيا قدام مقوميا عبجتو وديوم دمو قدام عبجتو نبرنا ميبالو انكتي إتوبيا ويان ودى يروساليم سيهدو بغراتوني كانت وصلوا يمتعلو قبس هيدو ندازي هادر قونو هايمانو تنم يهاكو يولين نا يهدو الدمو اللو ما يملسو باقر نقدي مهيد سو ما السبنو بزان قزي منقر لاي يداويت بتستاش يقنيال كسودان باكل سيهدو يداويت بتستاش تقنيتو عوري يبلات او نقدي مهيد سيهد داويت بتشاونا يهدو نا يداويت هاتشوني زو سيهدو زيو كارتوان داوت الزاود قوك تغيين طوال تاريخ هاتشو وطام مغير منونا هيو هلو هنو كونو يروساليم هلو هلو قدام هلو اللي نوراتشو يشالو يعني كيزي كونو كاليب ميبال نقوس نبارن عدل يمن اگر هلو لكريستيانو چو يتبقل اللاتشو عند يهودي نقوس نقصو بطام اسك عيتو هاتشو سلنبار هلو تبقل اللاتشو سملس زودون يروساليم نيلاكو يرعصون زود نامنو كسانا ميبالو كزيابو هالا من مالتنو مديه بامزمتو هامز تامت مرتنو نايان جزيه يروساليم سيلك كا يروساليم غارا قلن ينزنا برن مالتو كونو نا دمو ميلكو يتم مالللم ديتو اغان قدام نو ميلكو بوهالا مكو زراعقوب بس رمستنيوم تامتلاي نا زيادة دمو قدامات يراساتشون اكونومي على دابرو عندانو تشو زيار سالو عندانو تشو يمالتي يقبس نا يارمينيو تشو ويار سالو ينقدالو نا راساتشون يشلالو ينو تشو كن هل جيزيم كا يتوب ابا ميمت اللا تشور داتا نبر منور منقرو سيقوارت الناسو تداكم نا بزيالي دمو بشتاي متال ترقرقار بيوس داتشوال مصحفتو هون ينسو مصحفت أوروبا عندان بيته مصحفتو ستار كيروساليم يتوصلو إذا رأيكو بيلاك اللات شو سينودوس هون يعلو فاتيكان وستنو ميكارمنو بشك ريديو تابيا بقدامي جواتا أنقفون يقزي قوانقواتنا التمراماري يا بروفيسور جيتاتشو هايلين جواتا يا قربنا لاتشون ودمجو تاتشن شقران دمتو لثنة دوان ينان تريديو ارسو كا كوبتك منفساوي كوليج انا كا امريكان يونيورسيتي كايرو ولت ديجري اغنيالو عندنيو بسوشال ساينس عندنيو بسنا ملكو تادل اونت هين الدل عندك اغنيو عالق قبا مالثنو بروفيسر جيتاتشو يتمارو سلو وقتو يقبص بولتكا بنانسا ارسو زاوية لونو غمال عبدال ناصر يمدوت عدل ابيو تيتكا هيدو مني لالو ارسو كا قبص سوستنا غرا اغنشالو هلالو عندنيو بولتكا نقاسنو هلالو ولتنيو አይማኖቴ እምነቴን አስከኖልኛል ይላሉ ሶስተኛው ዮደፊት ሙያዬን እንደመርጣ አግዞኛል ይላሉ እስቲ ተራ በተራ ይንገሩ የፖለቲካ ንቃቱ አይ የፖለቲካ ንቃት ያልኩት እኛ ኢትዮጵያ ውስጥ የክርስቲያን ሀገር ነች ኢትዮጵያ እና ህይወታችን ሁሉ ያው የክርስቲያን ህይወት ነው ሌላ ለምሳሌ እስላሞች ወይንም ደሞ ፈራሻዎች መኖራቸውን ብዙ አይታወቅም እና ካይሮ በነበርኩበት ጊዜ አንድ ክለብ ተበጀልን የኢትዮጵያ ኤምባሲ አንድ ቤት ተከራየልንና
كلاب زيان تغنانيو بلو فقدلن اهون ازيا سنهد يميمطوت ازهار يميبال يونيفرسيتي عله يسلاموچو كزيا يميمطو تماريوچ عالو انيا دمو كمنفساي كولج تا كريستيانو بكول يمنهد عله نا ازيا نو منغنانيو انجي بتريه ኮፕቶቹ ቤት ይሄ ክርስቲያኖች ሆኖ እነሱ ቤት ይሄ ክርስቲ ኢትዮጵያውያን ሆኖ እስላሞች ቤት ሄደን ማለቅ እነሱም እኛ ዘንድ መጥተዋቁ እና እንዴ እኛ ኢትዮጵያውያን እነሱም ኢትዮጵያውያን ናቸው እነዚህ ግብጾች ናቸው እኛ ኢትዮጵያውያን እንዴት ነው እዚህ የበለጠ ምን ቀርበው እዚህ ምን ማንገናኘው የሚል ስሜት ነበረኝ እና ደሞ እዚያ በነበርንበት ጊዜ እዚያ ክለብ ውስጥ سنገናኝ መቼም በጣም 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 እናደዱ ነበር በኢትዮጵያ ህይወት እናንተ ክርስቲያኖች እየጨቆናችሁን ሲሉ ቴ ማለት ጀመሩ እዚህ ግብጾች ውስጥ እስላሞች ክርስቲያኖቹ ይጨቆናሉ ክርስቲያኖቹ የሃይማኖቱ ያብዛኛው ሃይማኖት እስልምና ሆኖ ጥቂቶች ናቸው እና እንዴት ነው ይሄ የሚሆነው ለካኛም ዘንድ ይሄን የነግ ችግር አለ ማሬ ጀመርኩት ይሄ ነው እና ወነት እስቲ አገሬ ሄጄ የክርስቲያኑና የእስላሙን ሃይማኖት ግንኙነት ማየት አለብኝ የሚል ንቃት ያቀርኩት ያን ይሄ ነው በዚህ ምክንያት ነው የፖለቲካ ንቃት የሚሉት ይሄንን ነው የፖለቲካ ንቃት የሚለው ፖለቲካ ውስጥ ምንም ያው ትምርት የለም ነው ትምርት የነበረን እንጂ መከታተለው የፖለቲካ ጉዳይ ምንም እንትና አልነበረኝም እና እሱ ይሄ ነገር ኢትዮጵያ ውስጥ መሻሻል አለበት እንደዚህ የሚል ነገር በአምሮ ውስጥ መጣ እሱ ነው የፖለቲካ ንቃት ያልኩት ሃይማኖቴን አሰከነልኝ የሚሉትስ አዎ ሃይማኖቴን አሰከነልኝ ያልኩት መጀመሪያ ሃይማኖቱን ስንማር የግብጾቹ የጥንቶቹ የፈርዖናውያን ሃይማኖት በጣም ከፍ ያለ ነው ደረጃው ከዚያ እንግዲህ ይሁዶቹ ጥቂቶች ነበሩ ይሁዶችን ዘን ነው እንግዲህ ክርስቲያኖች የሆነው አይደለ እና የነሱን ትራዲሽን ነው እኛ ተከትለን ያለ ነው ያኛው በጣም የህንፃውን ስታዩ ቤተ መቅደሱን ስታዩ አራምን ስናይ ይሄ ምንድነው ፒራሚድስ የሚባለው እሱን ስናይ ምንድነው የኛ ሃይማኖት የእስላም ሃይማኖት አለ የኛ ሃይማኖት አለ ክርስቲያኑ ያኛው እንዴት ነው ይያልኩ መራመር ጀመሩ እዚያ ላይ እንግዲህ ወደ ድህነት የሚለው ሳበኝ እና እውነትም የሃይማኖቴ የሚያኮራይ ነው የሚያስደነግጠኝ አይደለም ደንግጫለሁ እውነቱን ለመናገር ደንግጫለሁ መጀመሪያ ያንን ሳይ ደንግጫለሁ ዴ ምንድነው የኛ ልዩነቱ ከማለት በኋላ ግን ጽሑፎቹን ሳነብ የነ ቄርሎስን በተለየ ቅዱስ ቄርሎስ የነሱን ታሪክ ሳነብ የክርስቶስን አመጣጥ የክርስቶስን መወለድ እነሱ እንዳቀረቡት ሆኖ ሳይ በጣም ተጠናከረ ሃይማኖት ያልኩት በዚህ ምክንያት ነው። እንግዲህ የቋንቋ ጥናትና ምርምር የሚጀምሩትም በተለይ ሴማዊ የሆኑ ቋንቋዎች ላይ እዛው ነው እና የወደፊቱን ሙይን መንገድ ከፈተልኝ የሚሉት ለዚህ ይመስለኛል። አዎ እሱ የሆነው እንዴት ነው እንግዲህ ከአገሬ ከመውጣቴ በፊት ቅድም እንዳነሳ ነው አማርኛና ግዕዝ አውቃለሁ የሚበቃኝን ያህል። ከዚያ ግብጽ ውስጥ ስንሄድ በአረብኛ እንማር ጀመር። አረብኛ አሁንም እንደ ሌላ ቋንቋ ነው የተከተልኩት። ከዚያ ግሪክ፣ ቅብጢ እና በኋላም በመጨረሻ ጊዜ ለአንድ ሴሜስተር የሚሆን ለአንድ አመት ላቲንም ሞክረናል። እና አሁን እዚህ ላይ ሳይ አንዳንድ ቋንቋዎች ይመሳሰላሉ ቤተሰቦች ይመስላሉ እንደ ጎረቤቶች። አንዳንድ ቋንቋዎች ጨርሶ ግንኙነት የላቸው። ለምንድን ነው እነዚህ ይገናኛሉ? ለምንድን ነው እነዚህ የማይገናኙት? እናልኩና እነዚህ የሚገናኙት ለምን ተገናኙ የሚል ጥያቄ መጣልኝ አምሮ ውስጥ። እና ለራሴ ለማወቅ ያህል እንደው ራሴ ፍላጎቴን ለማርካት ያህል ደብተር ገዛሁና አረብኛውን እዚህ፣ ግዕዙን እዚህ፣ አማርኛውን እዚህ፣ ዕብራይስጡን እዚህ አስቀመጥኩና በውስጡ የሚገቡ ቃላት እንደ አይን ሁሉም ዘንድ አለ፣ ሰማይ ሸማይም ቢልም ሰማ ቢልም ሁሉም ዘንድ አለ፣ እንደዚህ እጅ ኢድ እንደዚህ ቢልም ረግል እንደዚህ ያሉት ሁሉ አሉ።
ملكاتشو اوف كورس تنش ليتيلا ليلا اوغاغن كوبتوچو زند يالو ليلا نو اندزي عايلم يا غريكوچوم اندزي عايلم يا لاتينوم اندزي عايلم يا راسو نو يالو نا ياچين دفتر يجي بقى سوان كتاتل جم دسالين اندو بهالا عند برافو لاي يونيفرسيتي وزي كوليجو برافو لاي كوچو يسهاي سمو طوات استماري استمت ادرس سوان دفترن ياغلابكوس دكتور مراد نبره يا ابراهيم استماريچين مراد انگلیه تاکی هنر سماچون اندزیو یه پرتغال جگنی نتیم میلی و داماری یه ترکومه و گز یه تاوکانو بزیم دمو با گبس نابی تو پابی تکرستیان محل یا لو چک چکی نبرا بگیزی گبس نو کلوی متانو تو پام دمو تمرت منستیر بزوگیزی سر توال نا سنو استماره چنن مکنه ناکو من نا متاو دکفل لگا وانی کچو یه سهای مکالو አየነ ገታቸው ምንድነው መታረገው አለ ደብተር እንደጠቀኝ ከጂ አስተማሪዬ ነው ምንድነው መታጠነው አለ እንዴ አይ ኦ ሴሚቲክ ስታዲስ ተፈልጋለህ እንዴ አለ በቃ ያን ጊዜ ይሄም ጥናት ነው እንዴ ይሄማ ደስታ ነው እንጂ ይሄን መከታተል ደስታ ነው እንጂ መቼ ጥናት ነው አልኩና በቃ ይሄን የሚቻል ከሆነ እሱን ነው መማር እና እንዴት ነው ደሞ ነገረኝ ይሄ ተሆነ Professor Littmann tübingin ukwastemrawal yenin timirtale German aga Littmann engri ahun demunda gatami hulet amet kartonyal lemecheres ezi na ahun zede mefteral German aga lemhed indez no zimblo yefellegon andi saw ko fellege መንገዱን ሁሉ ነው የሚከታተል ያ መንገዱን ሁሉ መፈለግ አለብኝ አሁን መሄድ አለብኝ አልኩና ዘዴ መጀመርኩ ጀርመን ሀገር የሚሄድበት ያ ነው እንግዲህ ወደዚህ አንዴ መንገዴን ከፈተልኝ የምፈልገውን ለማወቅ ለመማር ያልኩት ሶስተኛው እሱ ነው ፕሮፌሰር ጌታቸው ኃይሌ ጋር ያደረግነው የመጀመሪያው ክፍል ጨዋታ ይህን መሳይ ነበር። ሁለተኛውን ክፍል ከጥቂት ደቂቃዎች በኋላ ይዘንላችሁን ቀርባለን። ለእንግዳችንም ሆነ ለእናንተ አድማጮቻችን ይህን ሙዚቃ መርጠናል። ከኛ ጋር ስለሆናችሁ ከልብ እናመሰግናለን። ሸገር የእናንተ ነው።